يا مسا طيب ايش بقولوا سنتا قال له منين هو اباتي راسه بقولوا سنتا لقيتا كبرت متو ام بيت ما ذاكر ايش اباتي ها اها نايس دي انا بونجو ها للتا جبجبا لقيتا بيت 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 ولا نقدر يوم يجي بيتو كرز أنا عمارين بلو على أنت يا الله إيه بيتي إني مونا على بيت بلو على سلام من دونه سلام من دونه جنر نو تلانج ها جنر نو أباتش ها هون دو يجي كيتا عندي لا نانا إيه بيتين تيجان شيكا ببال إيه سو يو إيش هاي دين كيتا بلو على إن كان ده سالش ده مو عاجي نيو على سالي الله هو تمول كجرا إني أقول كتاب قصلي هو تمولوا أساي توينيال إن أنت اللي جونا شو نجي ويه بوالا سرقة إشالله لسوسي شو مسألة فلقة لو كتاب مي أساي نقرأ له إذا كبي متوع أكما باتش متوع أكما إن ناتين تو دينيال لج بتاعم تو دين زرقة جيشين إن ناتي ساوز أفريقا يالله شو ناتي أنتي زهونش إني أزي هونن نجاروتشين دي هونوال جين جيتا كردان نجانيالا ساوزا كاتوينيم انيامي توبي انونيم تازا مكان جمالين هانيتوي ودشالو هانيتوي ودشالو قال جنش يالو بايت هيدما سمر سمر عليني لكي بانت وزنا لكي زنا لكي بانت وزنا مدربة داود عبار جالي اجل زهيني يسوس بيوت وري عالو አንደፈኝ ደባሙ ገንቶል አቤታ ባይባ አንተ ተረከሰንቶል አቤታ ባይባ አንተ ተረከሰንቶ ሲጨላል ማይነጋ ስመስለኝ የቅርብ የምል ከለል ከለል ይስለ ወጥ ከለል ተመጣህና በሰልፍ ቅር አስር ሸፈርክ አሻገር ከኝ አሽተምር ከኝ አሻገር ከኝ እንዳዳን ኮንዳስ መደብኩ መስከራል ከኝ ክብሮ ለጌታ ይሁን ክብር ለጌታ ግምጽባ ሲ ሲ ሄጌ ሄጌ ሰሉዋት በይሳን ደዋ ይመስ ሄጌ ሄጌ ሰሉዋት በይሳን ደዋ Hege salwa pei san do ai mes hege hege kusha bakil to sabe jo hega mana merna de wa kuma hega khoda wachi hega merna de wa kuma hega mana merna de wa kuma hega mana da asiya yana ayetano ay baukana manada asiya yana ayet amana kitese dare manada asiya yana ayetano ay bau melida ba jisiage ayida ba konchisiage osai gam bisgi shirga kes dona otya dona dona otya dona imes dona otya Hallelujah. Bagenyo. Sally below Bigadub. Xavier Melcamno. Ziggy Bigger to Ayagam. Xavier Gassassing. Any abbats in Bakal Balakam? Gana abbats say wallet. Gana abbats say fetter. Ya abbats in Nat Ersadi. Metibal said Ayot. Catalo, ya abbats in abbat. Kimfen Ayo. كيف نا إرسال سايقينيو أباتشين أيو
ገና ክንፈስ አይመጣ አባቴ አጫቦና ይየው ህክ የናትሽ የናቱ አባት አባት ሳብሮና ይየው ሁለቱ ከአባት ወደ ከጨለማ ፋሚሊ በኩል የመጡ ናቸው አባቴን አላቆም ግን አያትሽን አይየው ክንፈን አይየው አጫቦና ይየው የአባትሽ እናት ኤርሰልን አይየው አያቷን አይየው ሳብሮና ይየው በዛሬ ግን በዚህ ቦታ ላይ በማደርገው የመጀመሪያ አምልኮ ላይ ጌታ እግዚአብሔር ሲያሳየኝ እናትሽን ወደ ሳውዝ አፍሪካ ሂጅ አይየዋት ያለችበትን ህይወቷን አይየው እጅግ በጣም ያሳዝናል አባትሽን አይየው አሁን ያለበት ህይወቱን አይየው ኢየሱስም ያሳዝናል ሁለቱ በማያቆም መንገድ ነገሮች ሁሉ ግራ ገብቶ ነው የማያው ግን ወደ እነሱ እጅ በቅርብ ጊዜ ውስጥ ሊደርስ ያለው መልካም ዜና ቢኖርም በዛኔ ቀን በሁለት አሶዶ ባለው አጥቢያ የመጀመሪያ ትንቢት በድንገት ሮጦ በመጣ ይጻል ልጅ በኩል ጌታ ስናገደኝ ጉባኤ ለጌታ እልልታ ጮህት ለጌታ ጭብጨባ ኢየሱስ ክብር ይሁንለት እልልታ ይጨምር ለጌታ አልከሰርኩም አላፈርኩም አንተን አንተን ብዬ አልከሰርኩም አላፈርኩም የማርያም ልጅ ብዬ ከትላንቱ ይልቅ ብሷል ምስጋና ደሳ ወረይብ ምስጋና ብሷል ምስጋና ብሷል ረረታይ ብሷል ረረታይ ብሷል ረረታይ አልከሰርኩም አላፈርኩም አንተን አንተን ብዬ አልከሰርኩም አላፈርኩም ወንጌል ወንጌል ብዬ ከትላንቱ ይልቅ ብሷል ምስጋና ብሷል ጆቻችሁ ከፋልጉና ታሸምፔ ኦሳ ገላታ ፎስ ነው የምትለው? አዎ። ያለም ብርሃን። አዎ። አብኔ ነኝ። አንተ ነህ? አዎ። ያለም ብርሃን ነህ? አዎ። ያለም ብርሃን ነህ? አዎ። ያለም ብርሃን አብቤ ነህ? አዎ። እልልታ ኢየሱስ ክብር ይሁንለት። የልቤን ላውራው እስኪ ልናገር Hallelujah. Amen. ትታውቃለህ ከሱ ጋር? ሀ? አላቆ። መስፍን ወንድሜ ነው። የት ነው ያለው? እዛ ቦድቴ ነው ያለው። መሰለስ አባቴ ነው። አሃ አንተ ባደግኛ ነብይ ኮኔ። አሜን። እሺ ጉዳት በቃበል። ጉዳት በቃይ። ከሳራ በቃበል። ከሳራ በቃይ። እገለጣለሁ በርሲ። እገለጣለሁ። ለብዙ ጊዜያት በርሲ። ለብዙ ጊዜያት። ለብቻዬ አልቅሽ ያለው። ታቀለ አንተ ከምንም በላይ ካገለገልከው ከአገልግሎትም በላይ በጣም ጌታን የምትወድ ያክስተ ልጅ ነው አኔ ያስከለኩ ልጅ ነው መከለከያ ገብቶ ነው ያለው ይምጣ ነው የምትለው አዎ ጌታ ቋንቲ ይሰማልኩ አሜን ስሙኝ በርሲ ስሙኝ ከዚህ በኋላ ነብይ መርክነ መሰለ ላይቀመጥ ና በዚህ በሩጭ አይደል ናስቲ አንተም ፍጥ ለኢየሱስ ይሁንለት አንተን እየሰጋው እኔ ያመኩት እየተረጠርኩ እኔ እርግደው ነካ የከንቱነት የሞኝነት ስመ
ዛሬ ከስገባኝ እምነቴን እራለሁ አንተን እየሰጋው እኔን ያመኩት እየተረተርኩ ምን እርግጠውንኩት ለካ የከንቱነት የሞኝነት ዘመን ነው ጨብጨባ ለጌታ ከፍ ይበልና ላንተ ይሁን አምልኮ ላንተ ይሁን ምስጋና ላንተ ይሁን እልልታ ላንተ ይሁን ጩኸቴ ይገባሃልና ጌታ ይገባሃልና ጩኸቴ ለጌታ ኦሲማቲ ዶይ አሃ ኦሲዶቲ ዶይ ደዋን ወቲ ዶይ ሃጋው ጋቲ ዶይ ኦሲማቲ ዶይ ደዋን ወቲ ዶይ ጋላታ የተኔ ታናራ ጋላታ የቶ ጋላታ የፈይ ነና ያጌታ ይካውየና ነና ያጌታ ነና ያጌታ ይካውየና ኢየሱስ አጌታ ነና ያጌታ ይካውየና ነና ያጌታ ነና ያጌታ ይካውይ ጾት ለታለ ጌታ ገብያለ ጉታራኒ ቦንቸቴስ ጉታራኒ ቦንቸቴስ ጉታራ ቦንቸቴስ ዳባባ ጉታራኒ ጉታራኒ ቦንቸቴስ ጉታራኒ ቦንቸቴስ ጉታራ ሰማይ ሰማይ ታዲያ ምስራቾ ደሳሲያ ሶንታ ጎዳይ ኔጋላማና ሀጋዳኒ እንደናወተና ታፈላ ደሶንታ ይኪያና ታዲያ ካላው ደሳሲያ ሶንታ ጎዳይ ኔጋላማና ሀጋዳኒ እንደናወተና ታው ዚኖሳን ዚኖሳን ታባይደና ዚኖሳን ታባይደና ዚኖሳን ታባይደና ታባይ ሞረቶ ሳንታ ታባይ ሞረቶ ሳንታ ከ ታባይ ሞረቶ ሳንታ ከ ታባይ ሞረቶ ሃሌሉያ ዘርጋ እንዲበል ስሙኝ ስሙኝ ያው ቃል የእግዚአብሔር ቤተክርስቲያን ያው ቃል እግዚአብሔር ቤተክርስቲያን ላትሰወር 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 እሺ በሰባቱም አሜን በሰባቱም አውግራት ሰባቱ አውግራት እሺ አልሰወርም በል አልሰወርም ድገምስ አልሰወርም አንተ ቦርቲ ነህ አዎ ቦርቲ ነህ አዎ ኑሮም ዘኖ እዚ ለሶዶሬ አንዴ ትጂ ዛት ፍራንት አድርገ ጀምራል እዛ አው ላይሰንስ ምናምን አስጋክ ይወጣው ያው ገና ለመጀመር አንድ ሰው ለጌታ ክብር አያመጣም ለጌታ ክብር ለጌታ ክብር ይሁን ለጌታ ሃሌሉያ አትሰወር አትሰወር አሜን አትሰወር አሜን ንጋትስ ንጋት ወንድ ጎደኛዬ ነው ፖሊስ ነው ይሄን አለሶ እዚ ሶዶ ነው ያለው ትገነኛላችሁ አዎ ንጋቱ ጎደኛዬ ነው አንቀም ነው ያለው ነፃነትስ ልጄናት ሀ ልጄናት ነፃነት አዎ ጆት እታጉስ ባለቤቴናት እታጉ አዎ አሁን ሰን ያለችው ቤትናት ሀ ቤትናት ጧት እዚ ነበርች ቤትናት ና እሺ ስሚ በላት ስሚ ስሚ ዛሬ ዛሬ ቀድም ቀድም ከምሳ ማርስ ከምሳ ማርስ ምን ብየሽ ነበር ምን ብየሽ ነበርኩት ወልንታ ጥወጥም ኢየሱስ ክብር ይሁንለት ሃሌሉያ ያውራጁ ነገር አለ አው እ አውርቶኛል አዲ ቦዲቲ ላይ ታርጋለው ስለኝ እግዚአብሔር ይረዳሃል እግዚአብሔር ለሰባቱ አውራት ቀብቶሃል ስለዚህ አትቆምም በርታ ጌታ ካንተ ጋር ይሁን ብየዋለሁ እነትሽ ነው እ ሙሉ ግቢ ያለና ችግር ለመኛ ጋር ሄደ ከፋዘርና ከማዘርጋ ተገናኛለን ከነሱ ጋር ታወራለህ ብላለች ኢየሱስ ጌታ ነው አሜን ያው እንኳን ደስ አለ አሜን ያና ሲነጋ እዚህ ዘመን ደርሶ በርሲ ዘመን ደርሶኛል ግዜ ደርሷል ግዜ ደርሶኛል እኔ ይገርመኝ ይገነ እሺ እከ ላንተ እህ አምልኮ ላንተ እህ ምስል ላንተ በህይወቴ በጣም ምርጥ ቀን ኢየሱስ በጣም ምርጥ ምሽት በእውነት ልዩ ቀን ነው ሀ ልዩ ቀን ነው እናንተ ሁለታችሁ አትያዙ አሜን ተገለጠ አሜን ተገለጠ አሜን ሆኖላችኋል አሜን አንኩ ጀመጫ ኩጀመጫ
بزانيكن بزي ماتا اون يسمعوا لاچو لاچو سموي اغزابير كفيت يالو كنغسنجو جمرو دينك نتا امرات بهوتاچو يادرغا بكرب غزيوس ازي بوتا قوماچو اندي بافت مسكرالاچو امين اني يما ملكو املاك اندي نو امين يموتو ياسنسال امين اباجي گلبطان امين تاركه تغيير امين ارا لاتيازو غزياچو درسوال امين على زمانك ودرسوا آمين.